የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን አማላጃችን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ለአንቺ ይሁን። እንደምን ሰነበታችሁ የኦርቶዶክስ ተዋሕዶ ቤተሰቦች? ኒቆዲሞስ የሚለው ስም በዮሐንስ ወንጌል ብቻ ከተጻፉ ስሞች መካከል አንዱ ነው። ቅዱስ ዮሐንስ ወንጌላዊው ይህንን ሰው ባነሳበት ስፍራ ሁሉ አስቀድመህ በሌሊት የመጣኸው የምትል ቅጽል ያስቀድማል። ይህ ሰው የአይሁድ አለቃ ነው። በሀብቱ ከፍተኛ ደረጃ ላይ ያለ ባለጸጋ፣ በሹመቱ የአይሁድ ሸንጎ አባል፣ በትምህርቱ ደግሞ ጌታችን ራሱ እንደመሰከረለት የእስራኤል መምህር የሆነና አዋቂ ነው። የአይሁድ አለቃ የእስራኤል መምህር ኒቆዲሞስ ጌታችን ራሱ በቃል ምልልስ እያናገራቸው ጥያቄያቸውን እየመለሰ ካስተማራቸው ጥቂት እድለኛ ሰዎች አንዱ ነው። ሁላችን የእግዚአብሔር ልጅነት ያገኘንበት ምስጢረ ጥምቀት በጥልቀትና በዝርዝር የተማረው የመጀመሪያው ሰው ነው። በዚህ ትምህርት ኒቆዲሞስ ባቀረበው ጥያቄ ከውሃና ከመንፈስ ዳግመኛ ስለመወለድ ጌታችን በምሳሌ አድርጎ ያስተማረው ሲሆን አላምን ብሎ ሲከራከር ደግሞ ገስጾታል። ዛሬም ድረስ ኒቆዲሞስ የተራኪዎች ምሳሌ ሆኖ በሊቃውንት ይጠቀሳል። እመቤታችን የቅዱስ ገብርኤልን ብስራት በመቀበሏ በምናምንበት ጊዜ እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ቃሉን የተቀበልሽ እያለን መሆኑ ይህን እውነት ያጎለዋል። ኒቆዲሞስ ወደ ክርስትና ከመጣበት መንገድ ጀምረን በዮሐንስ ወንጌል ስንከተለው ቀስ በቀስ እያደገ የመጣ የመንፈሳዊነት ደረጃ እናገኛለን። የኒቆዲሞስ እንደ ወጣኒ፣ እንደ ማዕከላዊና እንደ ፍጹም በሶስት ደረጃዎች ላይ የሚታይ ክርስቲያናዊ ሕይወት በዮሐንስ ወንጌል ላይ ተመዝግቦ ይገኛል። ወጣኒው ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ በፋሲካ በዓል በኢየሩሳሌም ሳለ ያደረገው ተአምር ተመልክተው ብዙ ሰዎች በስሙ አምነው ነበር። ያ ወቅት ጌታችን በቃና ዘገሊላ ሰርግ ቤት ውሃን ወይን ያደረገበትና በቤተ መቅደስ ይሸጡ ይለውጡ የነበሩትን ገስጾ ያስወጣበት ነበር። ይህን ምልክት ተከትለው ካመኑትም ብዙ ሰዎች አንዱ ኒቆዲሞስ ነበር። በጌታችን ቢያምንም ባመነበት ወቅት እምነቱን በልቡ ብቻ ይዘው አይቶ በማታ ወደ ጌታችን መጣና፣ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኒቆዲሞስ ጌታችን እግዚአብሔር በረድኤቱ ታምራ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን አማላጃችን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ለአንቺ ይሁን። እንደምን ሰነበታችሁ የኦርቶዶክስ ተዋሕዶ ቤተሰቦች? ኒቆዲሞስ የሚለው ስም በዮሐንስ ወንጌል ብቻ ከተጻፉ ስሞች መካከል አንዱ ነው። ቅዱስ ዮሐንስ ወንጌላዊው ይህንን ሰው ባነሳበት ስፍራ ሁሉ አስቀድመህ በሌሊት የመጣኸው የምትል ቅጽል ያስቀድማል። ይህ ሰው የአይሁድ አለቃ ነው። በሀብቱ ከፍተኛ ደረጃ ላይ ያለ ባለጸጋ፣ በሹመቱ የአይሁድ ሸንጎ አባል፣ በትምህርቱ ደግሞ ጌታችን ራሱ እንደመሰከረለት የእስራኤል መምህር የሆነና አዋቂ ነው። የአይሁድ አለቃ የእስራኤል መምህር ኒቆዲሞስ ጌታችን ራሱ በቃል ምልልስ እያናገራቸው ጥያቄያቸውን እየመለሰ ካስተማራቸው ጥቂት እድለኛ ሰዎች አንዱ ነው። ሁላችን
የእግዚአብሔር ልጅነት ያገኘንበት ምስጢረ ጥምቀት በጥልቀትና በዝርዝር የተማረው የመጀመሪያው ሰው ነው። በዚህ ትምህርት ኒቆዲሞስ ባቀረበው ጥያቄ ከውሃና ከመንፈስ ዳግመኛ ስለመወለድ ጌታችን በምሳሌ አድርጎ ያስተማረው ሲሆን አላምን ብሎ ሲከራከር ደግሞ ገስጾታል። ዛሬም ድረስ ኒቆዲሞስ የተራኪዎች ምሳሌ ሆኖ በሊቃውንት ይጠቀሳል። እመቤታችን የቅዱስ ገብርኤልን ብስራት በመቀበሏ በመናምንበት ጊዜ እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ቃሉን የተቀበልሽ እያለን መሆኑ ይህን እውነት ያጎላዋል። ኒቆዲሞስ ወደ ክርስትና ከመጣበት መንገድ ጀምረን በዮሐንስ ወንጌል ስንከተለው ቀስ በቀስ እያደገ የመጣ የመንፈሳዊነት ደረጃ እናገኛለን። የኒቆዲሞስ እንደ ወጣኒ፣ እንደ ማዕከላዊና እንደ ፍጹም በሶስት ደረጃዎች ላይ የሚታይ ክርስቲያናዊ ህይወት በዮሐንስ ወንጌል ላይ ተመዝግቦ ይገኛል። ወጣኒው ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ በፋሲካ በዓል በኢየሩሳሌም ሳለ ያደረገው ተአምር ተመልክተው ብዙ ሰዎች በስሙ አምነው ነበር። ያ ወቅት ጌታችን በቃና ዘገሊላ ሰርግ ቤት ውሃን ወይን ያደረገበትና በቤተ መቅደስ ይሸጡ ይለውጡ የነበሩትን ገስጾ ያስወጣበት ነበር። ይህን ምልክት ተከትለው ካመኑትም ብዙ ሰዎች አንዱ ኒቆዲሞስ ነበር። በጌታችን ቢያምንም ባመነበት ወቅት እምነቱን በልቡ ብቻ ይዞ አይቶ በማታ ወደ ጌታችን መጣና፣ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኒቆዲሞስ ጌታችን እግዚአብሔር በረድኤቱ ታምራትን እንዲያደርጉ ከሚያስችላቸው ጻድቃንና ነቢያት ለይቶ አላየውም ነበር። ንግግሩም ከእርሱ ጋር ምልክቱን አይተው አምነው ከነበሩት ሰዎች ቁጥር መሆን በሚያሳይ መንገድ እናውቃለን የሚል የብዙዎች ወኪልነት ንግግር ነበር። ከዚህ በኋላ ነው አምላካችን በዝርዝር ያስተማረው። ኒቆዲሞስን እንዲህ በሌሊት ያስወጣው ምን ነበር? በቀን በአደባባይ ሊናገረው አይችልም ነበር? እሱ እንደሆነ በሄደበት መንገድ የሚለቀቅለት የአይሁድ አለቃ ነውና ጌታችንን ለማግኘት ሰዎች አገዱኝ ሊል አይችልም። ይህ እንግዲህ የኒቆዲሞስ የመጀመሪያው የክርስትና ደረጃ ነበር። እሱ አምላካችንን ስላደረገው ተአምር ሊያደንቀው ፈልጓል። እግዚአብሔር ካንተ ጋር ነው ብሎ አመስግኖታል። ሊከተለው ግን አልፈለገም። ሌላው ቀርቶ ከጌታችን ጋር ሆኖ ሰዎች እንዲያዩት አልፈለገም። የጌታ ተከታይ ደቀ መዝሙር ሆኖ መታዘብ አልፈለገም። ጉዳዩ ክብሩን የሚነካበት መሰለው። የተማረ ነውና ገና ይማራል እንዴ ብለው እንዳይንቁት ለክብሩ ሳሳ። በዚያ ላይ ደግሞ ጌታችን በአይሁድ ሹማምንት አይን የተናቀ ነበር። እርሱ ግንበኞች እንደናቁት ድንጋይ ነበር። የተናቀ ከሰውም የተጠላ የሕማም ሰው፣ ደዌን የሚያውቅ ሰው፣ ሰውም ፊቱን እንደሚሰወርበት የተናቀ ነው፣ እኛም አላከበርነውም ይላል ነቢዩ። ታዲያ የእሱ ደቀ መዝሙር ሆኖ መታየት በዚያ ወቅት የሚያስከብር ነገር አልነበረም። ስለዚህ ፈራ ተባያለ በጨለማ መጣ። ወደ ክርስቲያናዊ ህይወት የሚመጣ ሰው ፈተናው ይሄ ነው። ክርስትናችን በሰዎች ፊት የታወቀ እንደሆን ፈቃደኞች የማንሆን ብዙዎች ነን። የቤተ ክርስቲያን ሰው ተብሎ ላለመታየት የሚሸሹ ብዙዎች ናቸው። ማህተብ ማድረግ፣ በቤተ ክርስቲያን አጠገብ ሲያልፉ መሳለም፣ በአበውት ፊት ጽዋ መጠጣት፣ እንዲሁም ሌሎችን ማድረግ የሚከብዳቸው የሚጨነቁና የሚያፍሩ ብዙዎች ናቸው። በሚሰሩበት መስሪያ ቤት አካባቢም ስለ ሃይማኖታቸው ባይታወቅ የሚመርጡ፣ ወደ ቤተ ክርስቲያን መሄዳቸው ባይሰማ ደስ የሚላቸው ኒቆዲሞሶች ብዙሃን ናቸው። የኒቆዲሞስ ችግር በክርስትናው ማፈሩ ብቻ አልነበረም፣ ክርስትናን የሚያመጣበትን መዘዝ መፍራቱንም ጭምር ነው። አይሁድ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ ይውጣ የሚል ስምምነት ላይ ደርሰው ነበር። በዚህ ህግ ምክንያት በጌታችን አምነው እንኳን ስለ እሱ ለመመስከር የሚፈሩ ብዙዎች ነበሩ።
ከዚህ ጋር ካለቆች ደግሞ ብዙዎች በርሱ አመኑ። ነገር ግን ከመክራብ እንዳወጣቸው በፈሪሳውያን ምክንያት አልመሰከሩለትም። እግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። ኒቆዲሞስ ወደ ጌታችን መጥቶ መማሩ እንዲታወቅ ያልፈለገው ለዚህ ነበር። ለክርስትናው ምንም አይነት ዋጋ ለመክፈል ፈቃደኛ አልነበረ። ለማድነቅ እንጂ መከራን ለመቀበል አልተዘጋጀም። ይህ አይነቱ ችግር ሌላው የክርስቲያናዊ ህይወት ፈተና ነው። ሐዋርያው የክርስትናችን ዓላማ ሲገለጥ ስለሱ ደግሞ መከራ ልትቀበሉ እንጂ በርሱ ልታምኑ ብቻ አይደለም ብሏል። ብዙዎቻችን ክርስትናችንን እንፈልጋለን። ሆኖም በክርስትናችን ምክንያት ቅጣትና መከራ እንኳን እንዲነካን አንፈልግም። በእግዚአብሔር በማመን ውስጥ ፈተናም አለ። ራሳችንን በእውነት ክርስቲያን ነኝ ብለን ለመጠየቅ ብንፈልግ አብረን መጠየቅ ያለብን በእውነት መከራን ለመቀበል ዝግጁ ነኝ ወይ ማለት ጋር ነው። በእግዚአብሔር በማመናችን ምክንያት ምን የከፈልነው ዋጋ አለ? እርሱም ብለን የተውነው ነገርስ ምንድን ነው? ለእርሱ ብለን ያጣነው ነገር ይኖር ይሆን? ምንም ነገር ከሌለ ክርስትናችን ግን ያልጠነከረ ነው ማለት ነው። ማዕከላዊው ኒቆዲሞስ። ፈሪሳውያን የካህናት አለቆች ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘውት እንዲመጡ ሎሌዎች ላኳቸው። እነዚህ ሎሌዎች ጌታችንን ይዘው እንዲመጡ ቢላኩም በጌታችን ጣዕመ ትምህርት ተደንቀው ተመስጠው ሲማሩ ውለው ባዶ እጃቸውን ተመለሱ። አይሁድ ያላመጣችሁት ስለምንድን ነው ብለው ቢጠይቋቸው እንደዚህ ሰው ከቶ ማንም ተናግሮ ያውቅም ብለው መለሱ። ይህን ጊዜ አይሁድ ተቆጥተው ሎሌዎቹን እናንተ ደግሞ ሳታችሁ ካለቆች ወይም ከፈሪሳውያን መካከል በርሱ ያመነ ሰው የለም፣ ህዝቡም ያመነበትን ህግ የሚያውቅ እርጉም ስለሆነ ነው ብለው ገሰጿቸው። እናንተ ያመናችሁትም ባለማወቃችሁ ነው፣ ከኛ ከአዋቂዎቹ ግን በርሱ አመነ ብለው ሊያሸማቅቋቸው የሞከሩት። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን አማላጃችን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ለአንቺ ይሁን። እንደምን ሰነበታችሁ የኦርቶዶክስ ተዋሕዶ ቤተሰቦች? ኒቆዲሞስ የሚለው ስም በዮሐንስ ወንጌል